मधौ आहु वात्सल्यं लिंगेरिश समकलिंग बलो लगजेरिया तौसौ लगजार ने सिलुत लगजार ने बलो आलनशन कामसौ हरदे तमास जावत सचोन बमौकस नजा यावताशल बगदिया वंजल तकबायुन मक्सस ያልሽምዬ እንዲህ ያለ ወንጀል በሁለት ይከፈላል ለተቀባይ አይነት አንድ ሰባኪውን ሰምቶ እግዚአብሔር ያለው ሁለት እግዚአብሔር ሲባል አምኖ የተቀበለው አየሽ የከሳችን እንጨት ስንተነትነው ካለ መስማት ጋር የተያዘ ነው የወንጀሉ ዳራ ስንተነትነው በሰባራ ጆሮ የተፈጸመ ነው ጆሮ ተወልዶ አፍ እንደመከነ ነይ ደሞ ወደዚህ
በንቅሻት በአሽሙር ፖለቲካ ገጾች ካልተሞሉ መጽሐፍ መነገድ አያዋጣም አሉ። ተስፋንሽ ብዕርሽ፣ ንፋሳን ብዕርሽ፣ ስለ ካሳንቺስ ጭን፣ ስለ 22 ጡት፣ ስለ አብታም ገመና እየቸረቸረ የፍልስፍና በር የደራሲ ጎጆ ተዘግቶ ካደረ ሰሙ ንጉሥ ሆኖ ቅኔው ከሸፈተ እመኝኝ የምዬ በሰባራ ጆሮ አፍሽ እንደሞተ። ያው አሉልሽ ደግሞ ጨርቆሴን ተቦሌ ካላነፋፈቁ እገሌና ገሊት ካልተፈራረቁ እነንትና ያሉበት ፖስተር ሳይለጠፍ በነ ገሌ ቋንቋ ሁሉ ሳይለፈፍ ህዝብሽ ሲኒማ ቤት እንደማይሰለፍ በስክሪፕት ምናብ ገድልሽ ቢጠነጥን በዳይሬክቲንግ ስልጣን ትርጉምሽ ቢወጠን በኤዲቲንግ ቋንቋ ውበትሽ ቢተረቅ በትወና ጥበብ ገጽሽ ቢመደረቅ ለእይታ አያኮራም አድናቂ አያፈራም በሚል ግርግሩ እንደ ጅል ወጌሻ አሳምሮ ሰብሮሽ እመኝኝ የምዬ አፍሽን ለጉም ሆኖ የሚሸልል ጆሮሽ በባቲ በባቲ ባምባሰል ባንቺ ሆይ ቃና በክራሩ ድርድር መድኃኒቱ ሞልቶ መንፈስ የሚያናግር በዜማ መሐሌት ያሬድ በነደፈው ስንት አግባቢ ድምፆች ከነፍሳችን አርፈው ኪቦርድ አሙ ልጅሽ ይህንን ረብሻ በምንጣቱ ጻፈው። ሰባራ ጆሮ ነው ተፍዞ ተፍዞ ሽንፈት ያደመቀ